አረጋዊ መንፈሳዊ ሊባል አባት አለ እስቲ በሉ ማን አልኳችሁ እሱ ደግሞ ልክ እንደዚህ ግቲ ባነሽ ከተማ ቄስ ሆኖ የሚያገለግል ሰው እና በጣም ትሁት አባት ቀድስ ሲሉት እናንተ ቀድሱ እኔ መስዋዕቱን ሰራለሁ ፍማ ፍማለሁ በቅደሱን አጸዳለሁ ይላል አስተምር ሲሉት እኔ መጽሐፍ አቀርባለሁ እናንተ አስተምሩ ይላል በጣም ትሁት አባት አንድ ቀን ግን እንደው በረከቱን መካፈል አለብን ብለው አባቶች አስጨንቀው ቅዳሴ እንዲቀድስ አስገቡት በፍርሃት በትትና ሆኖ ገባ ቅዳሴ ሊቀድስ ማን ላይ ገርማቸዋል እየቀደሰ ያለ ጥሩ አርጎ የተማረ ሰው ነው እየቀደሰ ያለ ድንገት ቅዳሴውን አቋርጦ ለግማይ ሰዓት ያህል ዝም አለ ቢጠብቁ አይቀድስም ግማይ ሰዓት ያህል አሁን ቢሆን እንደው በል ብለን እናስጨንቀዋል ያን ይህን ታገሰው ጠበቁት ግማይ ሰዓት ቅዳሴውን አቆሙ ከግማይ ሰዓት በኋላ ቅዳሴውን ቀደሰ አቆረበና ህዝቡን ሻኝ ልክ ከቅዳሴ ሲወጣ ካህናት ተሰብስበው አባታችን ምን ሆነህ ነው ቅዳሴ ላይ ዝም ያልከው ለምንድን ነው አሉት ለምንም አለ አይ እንደው ዝም ብዬ ጠፍቶኝ ነው ቢያስጨንቁት አልነገራቸው ከዛ በኋላ ያችን ከተማ ብሎ ወደ በረሃ ገባ መንኖ ለወንድሙ እሱ ዮሐንስ ሳባ ይባላል ወይም አረጋዊ መንፈሳዊ ይባላል ለወንድሙ ደብዳቤ ጽፍለት ከዱር አውሬ የተላከ ደብዳቤ እያለ ከምን የተላከ ማን ነው የዱር አውሬ የሚለው ራሱ ነው እና እዛ ደብዳቤ ላይ ብዙ ነገር ጽፏል ግን ወንድሙ ምን ብሎታል እምልክልን ደብዳቤ አደራ እኔ በህይወት እያለሁ ለሌላ ሰው እንዳታስነብበው ራስ አንብባ አስቀምጠው ብሎ ይጽፍለታል ወንድሙ ታዲያ እነዛን ደብዳቤዎች ሲያይ እንዴ እንንማ እኔ ብቻ ለምን አንብቤ እቀራለሁ ለሌላ ሰው ልስጠው ብሎ ጸሐፊ ያናገረው ብራና የሚጽፍ ሰው ሊያስገለብጠው ማለት አናግሮ ጸሐፊ መጥቶ መጽሐፉን ሊሰጠው ሲል መጽሐፉን ካስቀመጠበት ቦታ አጣ ቢፈልግ አላገኘው መቼ ነው ያገኘው ከ14 ዓመት በኋላ የጠፋበትን መጽሐፍ እዛው ፊት ለፊት አገኘው ሲያገኘው ቁጭ ብሎ አለቀሰ ወንድሜ ዛሬ ሞቷል ማለት ነው አለ እኔ እስከሞት ድረስ ለሌላ ምን እንዳትል ብሎታል ሰውሮበት ላይ ቆይ እና እዛ መጽሐፍ ላይ ገርማቸዋል ያን ቀን ቅዳሴ ላይ ምን እንደገጠመው ጽፏል ግማይ ሰዓት ዝም አለ ብያቸዋል አይደል ቅዳሴ ላይ ለምን ዝም እንዳለ ጽፏል ግን እኔ ብሎ አይደለም የጻፈው አንድ የማይዋሽ ሰው የነገረኝ ልንገርህ ብሎ ቅዱሳን እኔ እንዲያርግ አይሉም ሌላው አርጎ ነው የሚሉት ቅዱስ ጳውሎስ እስከ ሶስተኛው ሰማይ ተነጠቅኩኝ ግን ብሎ አልጻፈም ያ ሰው እስከ ሶስተኛው ሰማይ ተነጠቀ ብሎ አርቆ ይናገራሉ ቅዱሳን እና ያን ቀን ቅዳሴ ላይ የገጠመው አንድ ሰው ነገረኝ ገጠመኝ ብሎ ነው የጻፈው እየቀደስኩኝ እያለ ይላል ቅዳሴው መሃል ላይ በዚህ ህብስቱን በጻሕሉ ላይ ወይኑን ደግሞ በጽዋው ላይ አድርጌ ቆሜ ስቀድስ ድንገት በህብስቱ ቦታ ላይ ክርስቶስን አሁን የተወለደ ሕፃን ነጭ በጎ ነው አየሁት ይላል ላቅፈው አሳሳኝ ሕፃን በጎ ነው ታየ በጽዋው ላይ ደግሞ የክርስቶስ መስቀል ተተክሎ ደሙ ሲንጠፈጠፍ ተመለከትኩ ይህን ባየው ጊዜ ነፍሴ ከስጋዬ ልትለይ ደረሰች ስለዚህ መናገር አቃተኝና ቅዳሴውን ምን አልኩት አቆምኩት ከግማሽ ሰዓት በኋላ ግን ወደ ቀደመ ዓለማወቅ የተመለስኩ ይላል እኛ ወዳለንበት ማለት ዓለም ላይ ሆኜ እንዲህ አይነት ምስጢር የሚያሳየኝ ከሆነ ዓለምን ትዬ ብሄድማ ምን ያሳየኛል ብዬ ወደ በረሃ ሸሸው ይላል በረከቱን ያሳድርበት ይህ ሁሉ ተአምር በእውነት የሁሉ ተአምር አሁን ባስቀደስ ነው ቅዳሴ ማን ተፈጽሟል አልተፈጸመም የመጨረሻው ተአምር የሚፈጸመው በምን ላይ ነው መመና በቅዳሴ ላይ ስርዓተ ቅዳሴ መመና ሰማያት የሚከፈቱበት መላእክት እንደ ሻሽ የሚነጠፉበት መንፈስ ቅዱስ የሚወርድበት ነው ቅዳሴ ላይ መገኘት ማለት ክርስቶስ ሲሰቀል መስቀሉ ስር መቆም ክርስቶስ ከሞት ሲነሳ በቀብሩ አጠገብ መቆም ለሐዋርያት ጸጋ መንፈስ ቅዱስ ሲወርድ ጳራክሊቶስ እለት እዚያ ቆሞ መንፈስ ቅዱስን መቀበል ማለት ነው ቅዳሴ ላይ ከመገኘት በላይ ምንም ክብር የለምና ምንም ቢከብን ቅዳሴ ግን ሊቀር አይገባም ሰው ስብከት ስላልተማረ ሰው ቀብር ስላልተጠመቀ ሰው ሰዓታት ስላልቆመ ማህሌት ስላልቆመ አይኮንንም ቅዳሴ ግን ከማስቀደሰ ሊጸድቅ ይችላል ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የመጨረሻው ምስጢር የሚፈጸመው በሰዓተ ቅዳሴ ሌላው መናን መላ የስሜት ዋሳቶቻችንን በሚቆጣጠር ጸሎት ያለው ቅዳሴ ይቻላል ቤተክርስቲያናችን
ملاه واساكو تشاكتن اكزاويرن انديانو نكو متادرقو بكدازين هيد لمن لمن ساري اون سلكت سنمار مينا قرونسو بجوراتشن سبالن مينا قرونسو نايلي عالك كدازين هيد ملاه واساكو تشاكتن اكزاويرن يا ملكان المياس كتسو مكدسوس كيبا كاناتو سيك ادسو سيواتو سيقبو ميادر قتنيان بزا بعينو سرعاتو ني ملكتو عرلم بجوروس يكداسي ونزينا من إله يسال بعضي جوز يتعلون معزان من إله يا شتان بملازف كشان اسقو دو يكبلان كالشالة يكداسي طنع يكرر من دنو مداسة سنوالي وانجيل النسال دماندن بمكرشا كهان عمتو بجاتو من إلونا عمستو ميسميتو عساتك زيارير نعمل نوكو على من نوكو لو يتشل ويتك شتان دي سكتان عمدان سوه يتا مسجلين بوم ميغر ماتش ينيا ويتا كريستيان مالت جورو ما يسمى عينو ما يسو بيمتا بافن جو ميلا يدو ويتا كريستيان ما عزاو ايتا وكا متا هو عساتو تشاتش مستاتا بميشلو بسرعة بكب دازيلا كتا سيرا بمنا اما يتسالي نتعاكال يلا اما يتسالي بترزيس يلا او انا نسوش اغيرو سيونا سلام سيتما ورنا سنسا من دنو بيتا كريستيان صلوة ما تاوو جينا ماشو اقوارتا تاقال جيتا كريستيان انا ما تسالي My Sunday is a good day. And that's your letter to give you to Sunday. Be it a letter to you. It's a land, isn't it? It's a land. Yes, I'm a Savannah. I'm a Tinato Chapatoch. They ask us to go to what Tatu, I only Yash, better come to Shaku to Mitanya. But who's the Nora Satari Mulver? Katas is held to the two Katas is held to the Kabulus or Guru International Sarasargo made of Tana. Lushing with Sunday, she said. No one's letting me ask a puss of what to send down it. مسويتون كداميتون بزون الناتفتون زهبو زهقات بس ورن ميساتو تنسوي سنين ناتشوالي بقن سلا ميساتو تس سنين تسنين بزو كان سلا ميساتو تس تنش لساتو تس سنين منم لعي ساتو تس سنين يقر ما اتشوالي منم لعي ساتو تس سنين رجل تكسيا من نازي سقو قووش عطرين من دريم تلو كارين ناتشوالي ولوسكي ተቃዳቸውን ተቀበለ ፈቃዳቸውን ተቀበለ መንግስተን አውርሳቸው ምናቸውን ተቀበለ ፈቃዳቸው ይሄው ይሰጡ ነበር ያልሰጡ ስለሌላቸው ቢኖራቸው ነው ምን ይሉ ነበር ስለዚህ ቢኖረኝ ይሰጥ ነበር ቢል ሰው አለ አይደል ፈቃዳቸውን ተቀበለ መንግስተን አውርሳቸው ቢናልስ ለሁሉም ሰደለ ሲታክሲ እማይ ሰለልበት ነው ሰው ጉዳይ የለ ስለ ሰላም سلا تصدقوا سوتش تاجر سلو تصوتش بتعرف يا مان سلو تقول يا ناندون أو بنتك بسات سبان سكدار تشتي بدم بزمود زمبرو عين كرا ده سو ماله ده سمود بدم يا ناندون سلو بتعام أسعير رامي أسعير رامين يا أنت سلا بقودين سلا تصدقوا سوتش إن ماله ده ده من اللي أرجع هاي دمن ساتشو ماله ده من دمن ساتشو ماله ده ده كده يعني بزوي توبيه تصدق ده عمين هاي لمين صنو تارن And the Baba Kareo taught the cabin of the Mutabalas to you. And even the Sachoim Exiaviel to the guest of Velusk. Sit at the Christian Revenue. So the Exiaviel to guest at Kazamidan, Bob Gotham is at Acho then. When is at Acho? Yedekama Chon, Futumaga. So which are the Sadomakarai to cook and then Sagan Badogin Mimatala? يدك ما تشون وفتوم أجا يا بيجوزن سلطة فدر زوج من الدلال يوزنها ملال من الدلال النسون إسكارب كاتشو غرف ما توكا مثلا من المرا إسكارب كمولا وما تيشن بيشن ميجر ما تبان داكر بنورا عند سو يي ولا تسيت جوش نبض النادي جوتشو من في على جوش ناتشو بعند كان دقزو يدراتشو عندنا يوم اللي جدارات لقيرينو ولكن يقول لك ان يكون هناك اشخاص يقول لك ان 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 هناك اشخاص سيراتوكس يعني مسكن يوم دم تاو بيتا شنو نو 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 نو
እና ዝናብ ከዘነበ አንድ ወር ሆኖታል አልዘነበም እና በዚህ ከቀጠለና ዝናብ ከተፋ መራባችን ነው እንደው አደራ አባታችን ለጸሎት ስትቆም ወደ እግዚአብሔር ምን እንዲያደርግ ጸልይልኝ እንዲዘነበው ችግር የለም ስራዬ ጸሎት ነው አይዟችሁ እግዚአብሔር ጸሎታችሁን ይስማ ጸልያለሁ ብሎ ወጣ ከዛት ደግሞ ወደ ሁለተኛው ልጅ ቤት ነው ሁለተኛው ልጅ ምንድነው ያገባችሁ ገና ወደ ቤቱ ሲገባ ልክ እንደናንተ እንደዚህ ቁጭ እንዳላችሁ ሸክላ ይሁን ተቀምጧል ምን ይሁን አቤት እንዲደርግ ያን አልፎ ገባ ምሳ በላ ተጋበዘ እንዴት ነው ኑሮ አላችሁ እግዚአብሔር ይመስገን በጣም ደህና ነን በተለይ አሁንማ በጣም ደስ ብሎናል ተጽ ዲናስቲ ተብይደ አንድ ወር ሙሉ ዝናብ ምን አላለ በዚህ ከከተለና ካልዘነበ ያሰጣል ወሸክላ ምን ይላል ስለዚህ አባታችን ለጸሎት ስትቆም ወደ እግዚአብሔር ምን ብለህ ጸልይቷል የሰውዬ ካናለና ጌታ ወይ አንተ እንደምታደርግ አድርጋቸው ቅዳሴያችንን ግን ሰጣችኋል በሚሻበት ቦታ በሉስ በሚሻበት ቦታ ዝናሙን ያዘንብዘን ስለዝናብ እንማል ይደሃል ምን በሚልበት በሚያስፈልግበት ቦታ የሚፈለግበት ቦታ አዝንብ የማይፈለግበት ቦታ ምን አትሁ በእውነት ይችን ወርቅ ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን ቅዳሴ ላይ የማይጸለይበት ርዕስ የማይጸለይበት ጉዳይ የለም ሌላ በእውነት ቅዳሴ ማስቀደስ ማለት የክርስቶስን የህይወት ታሪክ ቁጭ ብሎ ከልደቱ እስከ እርገቱ ድረስ መመልከት ማለት ቅዳሴ ሲጀመር ካህናት የሚነሱት ከቤተልሔም ነው አይደል ቤተልሔም ጌታ ምን ያደረገበት ነው ስለዚህ ቅዳሴ ተጀመረ ማለት ክርስቶስ ተወለደ ማለት ከቤተልሔም ወደ ቤተ መቅደስ የሚያደርጉት ጉዞ ማለት ክርስቶስ ከልደቱ እስከ ስቅለቱ የኖረውን ኑሮ ነው የሚመለከት ወደ ቤተ መቅደስ ይገባሉ እኛ ሳናያቸው በካህናት በር ይገባሉ አይደል በአመት አንድ ጊዜ ግን በዋናው በር ይገባሉ መቼ ነው በዋናው በር የሚገባው በሆሳዕና ጊዜ ለምን ጌታ ሌላ ቀን በስውር ወደ ኢየሩሳሌም ገብቶ ያስተምር ነበር እየታጀበ እየተነጠፈለት እየተዘመረለት የገባው መቼ ስለዚህ ሆሳዕና ዕለት ካህናቱ በቤተ መቅደሱ በዋናው በር ይገባሉ ልብስ እየረገጡ ምንጣፉን የቤተ መቅደሱን ለክርስቶስ ሰዎች ልብሳቸውን አውልቀው አላነጠፉ እንኳን ለአንተ ለተቀመጥክባት አህያ መርገጥ መሬት አይገባትም ብለው ማለት ያከበሩት አህያዋን ነው ጌታ ነው ጌታ ነው ዛሬ አገልጋዮችን አባቶቻችን የምናከብረው እነሱም ብለን አይደለም በእነሱ ላይ ያለው ማንን ነው እግዚአብሔር ነው እንደውም አርመኖች ሲተርኩ ምን ይላሉ አህያይቱ ከእናቷ ጋር አልነበር ሄደች ኢየሩሳሌም ከውርንጫይቱ ጋር አለ እና በጣም አከባበሉ ደስ አላትና በሳምንቱ መሄድ አማራት ድጋሚ እና እናቷን አስቸገረች አሉ ለረሚ ድበክስ ረቴ ግዴለሽ እንቅርብናለች ያነጥፉልናል ብላ ማለት ከዛ በሳምንቱ ስትሄድ እንኳን ያነጥፉና ትሷኑ በዱላ መጠፏት አሉ ምሳሌው ምንድነው የተነጠፈው ደሷ ሳይሆን ለማን ነው ለእግዚአብሔርን ብለው ሰዎች ሲያከብሩ ከተቆፈስክ ትዋረዳለ በጥቅል ትልዩ ለቤተ መቅደስ ካህናት በዋናው በር ይገባሉ ቅዳሴ ተጀመረ ማለት ክርስቶስ ተሰቀለ ማለት ታቦቱ የቀራንዮ ምሳሌ ነው አልፋና ኦሜጋን የተጻፈበት የክርስቶስ ስም ነው አይደል አንዳንድ ሰው አሰብቱ ትእዛዛት ያለበት ይመስለዋል አሁንም ታቦት እንደዛ አይደለም እሱ የኦሪቱ ታቦት ነው የአዲስ ኪዳኑ ታቦት አልፋና ኦሜጋ አብሮ ደግሞ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ነው የሚለው ጉልበት ሁሉ ለማን ይስገድ አንዳንድ ሰው ታቦት ታቦት ነው ይላል ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ታቦት አለ እንደ እግዚአብሔር ያሳያል ምን አይነት የተማረ ጣዖት ነው ጣዖት እንኳን ከሆነ ማለት ለክርስቶስ ስገድ የሚል ጣዖት አለ በታቦቱ ላይ የሚፈጸመው መስቀል ላይ የሆነው ነው የክርስቶስ ስጋ ይቆረሳል ደሙ ይፈሳል ልክ እንደ መስቀል ማለት ተመልከቱ ተሰቀለ ማለት ነው ክርስቶስ ከዚያ የምንከበልበት ሰዓት ይደርሳል ግን እያንዳንዱ የምተበትነው ሰዓት ስለሚወስድ ነው እንጂ እያንዳንዱ ቅዳሴ ላይ የሚከናወነው የክርስቶስ ጥምቀቱ ይከናወናል ትምህርቱ ያስተማረው ወንጌሉ ይነበባል የሄደበት መንገድ ሁሉ ይኬዳል ከዛ የምንቆርብበት ሰዓት ይደርሳል ያ የመስቀሉ ሰዓት ማለት የመስቀሉ ሰዓት ከጌታ ቀኝ ግራ የተሰቀለው ቀኝ የተሰቀለው ወንበዴ ጌታ ወይ በመንግስት በመጣ ጊዜ ምን በለኝ ቅዳሴው ላይ ያለነው ወንበዴዎች ተዘከረን እግዚኦ በውስተ መንግስት ጋር አንልም እንላለን እሱ የማር አምላክ ሁላችን ይማረን ቅዳሴ ላይ የሚሆነው መስቀል ላይ የሆነው
ቅዳሴ መስቀል ላይ ፀሐይ ጨልማለች ጨነቃ ደመስላለች ቅዳሴ ላይ ፀሐይ መጨለም ቢያከተል ቢያንስ የቤተ መቅደሱ መጋረጃ ምን ነው እንዘጋዋለን ከመይራይ ወርካሮ ለዛ አልብሶም ብርሃነ ብርሃን ያለበሳቸውን አምላክ ቃል እንዳያዩ እንደጨለሙ እኛን ክርስቶስ ስጋው ሲፈተት ደሙ ሲፈተት መቅደሱን እንዘጋዋለን መስቀል ላይ የሆነው ቅዳሴ ላይ የሆነው እምንቆይበት ሰዓት ዚደርስም ምን ነው ኮንሄሉ ነው ትዚላጫል ጌታ አንን ሰውዬ ልጄን ፈውስልኝ ብሎ መልእክተኛ ላከበት ከኔ ጋር ማጭ እሺ ብሎ ጌታ ሊፈውስለት መንገድ ሲጀምር ጌታ ወይ እንዳትመጣ አለ ከቤቴ ጣራ በታች ልትገባ አይገባኝም ቃል ብቻ ተናገር ልጄ ይፈወሳል ይህን ጸሎትኛ ድንቆር በተሰልፈን ምንጸልየው ይደግ ወንዲ ከመአንተ ተባ ታይጠፈረ ቤቴ ጌታ ወይ ከረከሰችው ወደ ከሰውነት ጣራ በታች ትገባ ዘንድ ስጋህን ደምህን እቀበል ዘንድ ምን አይለኝም አይገባኝም እያለ ወደ ክርስቶስ ስጋ እንዳደም ቀርበን እንቀበላለን ያንዴ ድርገት ሆነ ይባላል ምን ሆነ ይባላል ድርገት ደከማችሁ መሰለኝ ምን ይባላል ድርገት ማለት አንድነት ደርጋ አንዳደረገ ድርገት አንድነት ስጋዬን የሚበላ ደሜን የሚጠጣ ለእርሱ ኖራለሁ እርሱም በኔ ስላለ ድርገት ይባላል እንቀበላለን ናውቁቶ ብለን አመስግነን መዝሙር ከዘመሩ በኋላ ወደ ደብረ ዘይት ሄዱ ስለዚህ ምስጋና አቀበል ከተቀበልን በኋላ ጸሎት ሰጣውን ካህናት ወደ ቤተ መቅደሱ ይመለሳሉ እሱ ደግሞ እርገት ይባላል ምን ይባላል የቅድሙ ምንድነው ይሄኛውስ እርገት ክርስቶስ አረገ ማለት አረገ ማለት ልክ ሲያምልክ ደመናም ሰውራ ተቀበለች ይላል አይደል ስለዚህ የቤተ መቅደሱ መጋረጃ ምን ይላል ይዘጋል ሐዋርያት ደመናውን አንጋጠው ቆመው ሲያዩ ሁለት መላእክት መጡና እናንተ የገሊላ ሰዎች ወይ ስለምን ቆማችኋል ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል ስለዚህ በሰላም ወደ ቤታችሁ ግቡ አላሏቸው ስለዚህ ከቤተ መቅደስ የነበሩት ካህናት እርገቱን ከጨረሰ በኋላ ይወጡና ጸሎት አድርገው በሰላም ወደ ቤታችሁ ይላሉ አይሉ እንደውም ዞቻችሁ ከቅዳሴ እሱን ነው የምትወዱት አሉ በሰላም ገቡ የሚለው ምዕመናን ደስ ብሏቸው አሜን የሚሉት እሱን ነው ስለዚህ ከልደቱ ተነስተን እርገቱ ላይ ጨረስን ክርስቶስን ከልደቱ እስከ እርገቱ ህይወቱን በየነቱ በቅዳሴ ላይ የምትፈትን ቤተክርስቲያን ላይ ተሰጠን ማለት ነው ስሙ የተመሰገነ ይሁን አምላክ ስለዚህ ቅዳሴ ያስፈልጋል አያስፈልግም አንድ ነገር ልናገርና የመጨረሻ አበቃለሁ እንግዲህ ስርዓተ ቅዳሴ ዋንደኛ የሚቀደስበት አላማ እኛ የክርስቶስን ስጋ እና ደም ምን እንድንል ነው አይደለም እኛ ምን ከበልን ባንከበል ይከተሳ ላይ ከተስ አሁን እቺ ፋይ የሚቦቅ ቢኖርም ባይኖርም ተወጣለች አጥቶ ስጋው ደሙ ባንከበልን ብንከበልም መፈተቱ መቀደሱ አይቀር ግን ያስፈርድብናል ያስፈርድብናል ለምን ነው ማንከበለው አንዳንድ ሰው ነው አለመከበሉ ሁሉ እግዚአብሔር እንደ መንፈሳዊነት እንዲያይለት ሁሉ የሚጠብቅ ሰው አለ አልተቀበለም አክብሮኝ አልተቀበለም ብሎ እንዲሾመው የሚፈልግ ሰው ስጋው ደሙ ላይ የምናደርገው የመጨረሻው ድፍረት ምን እንደሆነ ማቃላችሁ አለመቀበል ነው አለመቀበል እስቲ ልጠይቃችሁ ሰርግ ደግሳችሁ ልጃችሁን ብትድሩ በሬ አርደን ምግብ አዘጋጅተን ሁሉን አሟልተን የሰፈሩን ሰው በሙሉ ጠርተን የሰፈሩ ሰው ነጭ በነጭ ለብሶ እዛ ሰርግ ላይ ተገኝቶ ከምግቡም ሳይነካ ከመጠጡም ሳይነካ እግዚአብሔር ይስጥልኝ ብሎ ቢወጣ ደስ ይለናል ይላችኋል ምን ነው አልበላችሁ ስትሏቸው አክብሬ ነው ያልበላሁት ቢሏችሁስ ደስ ይላችኋል ቅዳሴ እኮ ሰርግ ነው ምዕመናን ሙሽራው ክርስቶስ ነው ሙሽራይቱ ቤተክርስቲያን ናት ምግቡ መጠጡ ስጋው ደሙ ነው ንጉስ ሰርግ ላይ ጠርቶ ሰርግ ላይ ተገኝተ አልበላም አልጠጣም ማለት ንጉሱን ማክበር እንዴት ሊሆን ይችላል ሁላችንንም ለስጋው ደሙ ያብቃን አሁን ችግሩ ምንድነው እዚህ ማል እስቲ ቆራ ያሉናችሁ እያችሁ ነው እስቲ ከፈሩት ደሞ እኮ አታፈሩም ታውቃላችሁ አውሩ አውሩ እኔ እርማት ልሰጣችሁ ነው እዚህ መካከል ቆራቢ ያልሆነ አንድም ሰው የለም ያቋረጠ ነው እንጂ ያልቆረባል እንደው ክርስትና አስተምሮ አልቆረበት ሲቆል ይረሳችሁ ታሩ ከሃጃት ጋር ካለን መለማመድ የተነሳ ረስተናል
أنت كإخزيانير قارا نبارك مالت إخزيانير كانت قارا نبارك مالت السو كنيا تلقي جاوطا آو كمولا تشيرين بويدين بار نباتي مالس آو كولا تشيرين بكوز خودة متكبلنا تكبل لمن أبتكبلون من سيبالا إن دان بسون يكو دوغا دانسو سيتيني ندسا مودار كنجلين لمن أبكي كما يستاو فروض طوري مسيح كم بدم مستاو تيزو يه نسا مدوات بيفرقو من يجسينو ديوسي اس كذا تحصر طوغي نبو ماني بطان يرنو هالكونت ما يشين دنور ما يشين نموت ناو قوانا عان ناو قو سنو دو متكبي ياسيات بسراس قوانا يتروس قو جيتاني كادو قربو شو باقون قربو دوتا كانتين سوستي آلاو كون بلو كان ويجبري فوكرا جيتاوي ليلو تشلو بي كدو هل يام كدو اره دوروس ايتو سنديت كدنيا اره وزتون جيتاوي من سيدا لغان فكرة نزينوكو مان كدي مسجنا عون زين وما يتبارم سووش سيفي زو إنن بيتك سياد بكبوت عايزوا أشوكو شوانو بدت بناي شوكو شكنا لك أليم كالكونو إلي بيزان عام التاشي زيكي بلو ماكو تاريكي لن بلش ما فكرة بلن ما كراسي بتا كبه نار عاني عدد كوبة بيتك سيان كرشان لبي كيلي بالانا تانداكو شرشن سينغرون عند جيزي مزمور يزمران عند برهاجر بريقونه كريستوس فكر يمينا يمعنا ويلا نايل مزمور سيزمر بقاتاني سرن يعمل لطنع بوتم تقصو وتقصو كذا بوهي مريل لن زماريل لن مزمور من نبر حكمة تنبالي كمال فتن اكزاوير يتنبك እና ጴጥሮስ አልከደም አለ ጆሮሳቸው ስንዴት ከደኛለ አሁን ቅዱስ ጴጥሮስ ይገርባቸዋል ጌታ ልክ ሲያዝ ጥሎ እንዳይሄድ ይወደዋል ክርስቶስ ቀረብ እንዳይጠቁ ፈራ አብሮ ቢሰቅሉኝ ስም ስለዚህ እሳት እየሞቀ ቀስ ብሎ እሳት እየሞቀ ጌታን ከሩቅ ማየት ጀመረ እንዲህ አሉ ቤተ ክርስቲያን በሩቁ ነው የሚሉ ሰዎች ማለት ከሩቅ እሳት ሲሞቅ በረደው ሲወርደው እሳት ሞቀ እሳት ደግሞ ሙቀት ይቻለ ነበር ብርሃንም አለው አይደል ፊቱን ወለል አርጎ አሳየበት እንዴ አንተ ከሱ ጋር አይደለም አንተ ከሱ ጋር አይደለም አታደሙት ሽራሽ ጌታ ሲያዝ ይገርማቸዋል ጴጥሮስ አንድ ነገር አርጓል ምንድነው ያረገው ማልኮስ የሚባል የሊቀ ካህናቱ ባሪያ ነበር አይደል ሄዶ ጆሮ ምን አርጎት እንደው ፍቅሩ እኮ ነው ጴጥሮስ ተዋቅቶ ያቀም በህይወት አሳት ማጅ ነው አንዲት ሳይድ ይዞ ጌታን ለማስተን ሞከረ ያው አባቶቻችን እንደሚነግሩን እሱ የሰደደው ላንገቱ ነበር ግን የሥራንም ምስለኔ ነው ምን ቆረጠው ጆሮውን ቆረጠው እና ጌታ ይዛው ሰውዬ ጆሮ ፈወሰለት የሁላችንም ጆሮ ይፈወሰ እና እንዴ አንተ ከደምዛ አትግልቱ ጋር አላየህም እንዴ ጆሮውን ቆረጠው አንተ ምን አስጨነቁት የምትሉትን ሰውዬውን አላውቀው ማለት ማንን አላውቀው ሰውየው አለ ክርስቶስን ሰውየው ከመስል ፍጥረት የሰውራል መላእክም ቢ አላውቀው ማለት ቆርቦ እንደወጣ ቆርቦ እንደወጣ የሚገርመው ግን ቆርቦ ወጥቶ ክዶኛል ብሎ ክርስቶስ በዛው ይቀራል አለው አልፈው ማረው በምን አወቀ ከሞት ሲነሳ ክርስቶስ ሂዱና ለደቀ መዛሙርቱ ለጴጥሮስም ጌታ ተነስተዋል ብላችሁ ነገሩልኛል ለማንም ጭምር አይ ክዶታ ደግለው ሳይጠሩት እንዳይከርቆ ነው ለጴጥሮስም ትሩልኛል ከዚያስ ዮሐንስ ወንጌል ምዕራፍ 1 ላይ ጴጥሮስ እሳት አንድዶ ተበቀው ክርስቶስ እሳት አንድዶ እሳት ዳር አይደል ይካደው እሳት ዳር አገኘው የዮና ልጅ ስምዖን ሆይ ትወደኛለህ አለ ይገርማቸዋል ጴጥሮስ ወዳለው ማለት ፈራ አልክድህም ብሎ ክዶት የለ ወዳለው ብሎ ደግሞ ምን ሊመጣበት ጌታ ወይ እንደምወድህ አንተ ታውቃለህ ደግመው ትወደኛለህ አለው እንደወደ አንተ ታውቅ ሶስተኛ ሲጠይቀው አዘነ ለምን እንደያዘነው ሐሙስ የካደው ስንት ጊዜ ነበር አሁን ሶስተኛ ያሳመነው ነው አያችሁ ከህደቱ ሊያጥብለት እንደሆነ ገባው ጌታ ወይ አንተ ሁሉን ታውቃለህ እንደምወድህ አንተ ታውቃለህ ቆርቦው የካዱትን እንዲሚከበር አምላክ ነው ዘይ بنوت كميانا سامناك بزاو كرينان
ስለዚህ ሁላችንን እንደው በእውነት ለስጋው ደግሞ ያብቃል አንዳንድ ሰው ደግሞ ከታሰለ የሚባላል ዘኮነ ንፍሃ የንሳን ቁርባን ንፍሁ የሆነ ቢኖር ቁርባኑ ይቀበል ከቁርባኑ ይቀበል ይቀበል ንፍሃ ያለው ነው አይቀበል እጄን ከዚህ ካፋው ወደዚህ ንጹህ እንዳደረኩ ደፍራችሁ ብትከበዱ እኔ ከደሙ ንጹህ ነኝ ብሎ ካህኑ ተጠራ ይሄን ሲሰማ አንዳንድ ሰው ለምን ያስፈራሩናል ምን ለማለፈል ንጹህ የሆነ ማለት ምን ማለት ነው ማን ንጹህ አለ ይላል አንዳንድ ሰው አንተ ቆመስ ጤን ስትል ዲያቆኑ ደግሞ ይሄ ኬሱን ካለ ያካለለ ይላል ወይም የሳከና ምን ያለ እሱ ይረግማል አንተ ትፈናስፋለህ ቆመ ግን ምን ማለት ነው ንጹህ የሆነ ቢኖር ማለት ንጹህ የሆነ አለ አረ በደና ጊዜ ግስ ስለማልሰማ ነው እንጂ ቅዳሴው ንጹህ የሆነ ብቻ ነው የሚለው ቅዱስ የሆነ ሰው ነው እንደው በቁረብ ያለበት ነው ቅድሳት ለቅዱሳን የተቀደሰው ቁርባን የሚገባው ለነማን ነው? ለቅዱሳን ማለት እንደና ወደ ገብረ መንፈስ ቅዱስ ላሉት ነው ይላል። የንጹህ ሲገርም ጭራሽ ምን መሆን አለበት? ቅዱስ መሆን አለበት። እንዴት ነው እንዴት ቅዱስ ሊሆን ይችላል? ምን ይያረም? ለምን ነው እየተከሰረ? ለታሰረው ፈጥረ ነው አይደል? ካህናት ሐኪሞች ናቸው። ሐኪም መድኃኒት ሲሰጥ ዝም ብሎ ይሰጣል? ይሄንን በቀን ሶስቴ ዋጣው እንዴ አይነት ምግብ እንዳትበላ እንዴ አይነት መጠጥ ይላል አይደል? አራት አስፈራሪ ማክ መድኃኒት ይቀራል እንጂ ደላለ አንተንም ለመዳን ስለምፈልግ ከነ ፕሪስክሪፕሽኑ ነው መንሰም እንጂ ደስ ሲያሰኝ ዋጣው ይባላል ከስጋው ደግሞ በላይ መዳን ታለል ያንንም ስለዚህ አስጠንቅቆ መስጠት የካህናቱ ግዴታ ዋንኛው ግን እችን ቃል ይዛችሁ ሂዱ አንድ ሰው ለስጋው ደግሞ ብቁ የሚሆነው ብቁ አለመሆኑን ሲያምን ነው መስይ ነው እኔ ብቁ አይደለሁም ሲል መንቃት ይጀምራል ስለዚህ ቤተክርስቲያን ምን ያረጋችሁ ተሰጋችሁ ቅዱስ ነኝ ንጹህ ነኝ እንዳትል ነው ንጹህ የሆነ ቢኖር ከስጋው ከደሙ ይከበል ስትል ስትሰማ ኧረ እኔ ንጹህ አይደለሁም ትላለህ አይደል ቅዱስ የሆነ ስትል እኔ ምን አይደለሁም ያን ጊዜ እግዚአብሔር ቸርነቱን ባንተ ላይ ያሳርፋል ብቁ ነኝ ያልክ ቀን ግን ብቁ አይደለህም አንተ ምን ቀረኝ እኔ ለመቆም ምን ቀረኝ ቆይ ምን ይቀረኛል ካልክ አንተ በጣም ብዙ ይቀራል እንዲህ ባለት ቤት ስቀው ደግሞ መከበለግ አይገብ እንዴ መጥምቁ ዮሐንስ የጌታ ጫማ ለፈታ ይገባኝ ይመስላል አንተ እንዴት ነው ለስቀው ደግሞ የምትመጣው ለጫማው አይበቃም እኮ ዮሐንስ ፍጹም ቅዱስ ዮሐንስ ካልበቃ እኔ ለስቀው ደግሞ እንዴት በቃለሁ ይሄን ትትና በእውነት ለሁላችን ያደለ ልታስፈራራን አይደለም በዓለም እንዳንቆን ካለም ጋር እንዳንቆን በጌታ እንገሰጻለን ይላል ቅዱስ ጳውሎስ እና ቅዱሳን ለቅዱሳን ሲል ምድረ ቢሉ ቅዱሳት ለቅዱሳን ተሰጥቶ ምንድን ነው? አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ መንፈስ ቅዱስ ቄሱ ቅዱስ የሆነው የክርስቶስ ሥጋና ደም የሚገባው ለነማን ነው አሉ? ለቅዱሳን ነው ሲሉ እንዴ ካህኑ ወይ ምን ማለት ነው? ቅዱስ እኮ አብ ነው ቅዱስ እኮ ወልድ ነው ቅዱስስ እኛን ቅዱሱን የምትለን በምን አቅማችን ነው? ይህን ጊዜ እንደዚያ ከሆነ ይላል ቄሱ እግዚአብሔር ምስለ ኩልክሙ ቅዱስ ነው ያላችሁት እግዚአብሔር ከማን ጋር ይሁን? እናንተ ጋር ይሁን። ምስለ መንፈስከ ካንተም ከነፍስ ከመንፈስ ጋር ይሁን ብለን እግዚኦ ብለን እንለምናለን። ይቺ ቤተክርስቲያን የሰጠውን አምላክ ስሙ የተመሰገነ። ስለዚህ በመዳን አሁን የተማርነው ለጠቅላላ እውቀት አይደለም። ንስሐ የገባችሁ ስጋውን ደሙን ተቀበሉ። ንስሐ ያልገባችሁ ንስሐ ግቡ። የመዳን ቀን መቼ ነው? አሁን ነው የሚለው ዛሬም አይደለም አሁን ነው ዛሬ ሳይሆን አሁን ነው። እና በተንካሻ ምክንያት በእውነት አንዳንድ ሰው በደንብ ስስተካከል ነው በደንብ በቃ ስስተካከል ነው የምቆርበው ይላል። ይሄ ማለት ምን ማለት መሰላችሁ? አንዳንድ ሰው ጤናዬ በደንብ ስስተካከል ነው የምታከመው ይባላል። እየሰማችሁ ነው? ሲሻለኝ ነው የምታከመው ይባላል። ስጋው ደግሞ ለቅዱሳን የሚሰጥ ሽልማት አይደለም ለቁስለኞች የሚሰጥ መድኃኒት ነው። ከጻድቃን በላይ ለእኛ ለቁስለኞቹ ነው የሚያስፈልገን። ስለዚህ
بتدكاشا مكنيات كسرقوا دمو كاميرات كنا أشين ليتا بكن نسمع نوم بلبنا أشين يا سادري. أدركني أكسي.